ክብር ለኢየሱስ ሲሆን በትንቢተ ኢሳይያስ ምዕራፍ 55 ከቁጥር 8 እስከ 11 በአዲሱ ትርጉም ነው የማነበው መጽሐፍ ቅዱስ ካወጣችሁ ከእኔ ጋር አብራችሁ ማንበብ ትችላላችሁ እንደዚህ ይላል ከፍ ብለን ከሰባትን እንጀምሩ ክፉ ሰው መንገዱን በደለኛም ሀሳቡን ይተው ወደ እግዚአብሔር ይመለስ እርሱም ምህረት ያደርግለታል ወደ አምላካችን ይመለስ ይቅርታው ብዙ ነውና ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር ሐሳቤና ሐሳባችሁ መንገዴና መንገዳችሁ አንድ ስላይደለ አይደለ ወደ እግዚአብሔር መንገድ ይመለስ ክፉ ሰው ባይዘዌ ክፉ ሰው ማለት ከእግዚአብሔር መንገድ ውጪ የሚሄድ ሰው ማለት ነው የእግዚአብሔር ቃል ክፉን ሰው የሚገልጠው በዚህ ነው ወይም በደለኛ ሰው ኃጢአተኛ ሰው ማለት ከእግዚአብሔር ሐሳብ ውጪ ከእግዚአብሔር መንገድ ውጪ የሚሄድ ማለት ነው ለዚህ ነው ቀጥሎ ሲናገር በደለኛ ሐሳቡን እንዲተው ክፉ ሰው መንገዱን እንዲተው ቁጥር ሰባት ላይ ይነግረናል ክፉ ሰው መንገዱን በደለኛ ማሳቡን ይተው ምክንያቱም ከእግዚአብሔር መንገድ ውጪ የምትሄዱበት መንገድ ክፉ ከእግዚአብሔር ሐሳብ ውጪ የምታስቡት ሐሳብ እርሱ በደለኝነት ነው ወዳጆቼ በደል የሚጀምረው ኃጢአት የሚጀምረው በተግባር ስታደረጉት አይደለም ገና በሐሳባችሁ ከእግዚአብሔር ሐሳብ በተቃራኒ ስትቆሙ ከእግዚአብሔር ሐሳብ ኦፖዚት ስትሆኑ እግዚአብሔር እንደሚያስበው ማሰብ ስታቆሙ ከእግዚአብሔር መንገድ ሌላኛውን የራሳችሁ የሚሆን የሌላ መንገድ ስትከተሉ ያኔ ነው ክፉና በደለኛ የምትሆኑት ስለዚህ ይህን ሰው ሲነግረው እንደዚህ ላል ወደ እግዚአብሔር ይመለስ ወይም ደግሞ ንስሐ ይግባ ንስሐ ማለት እግዚአብሔር ሆይ ይቅር በለኝ በድ ያለው ከአንተ መንገድ ውጪ ከአንተ ሀሳብ ውጪ ወጥቻለሁ ብሎ ተጸጽቶ መጸለይ ብቻ ሳይሆን መመለስ ወይም ንስሐ ማለት ወደ እግዚአብሔር ሐሳብ መመለስ ወደ እግዚአብሔር መንገድ መመለስ ነው ለዚህ ነው ቀጥሎ ሲል ወደ እግዚአብሔር ይመለስ እርሱም ምን ያደርግለታል ምህረት እግዚአብሔር ምህረት የሚያደርግል አልቅሰ ስለ ጸለይ ከብቻ አይደለም ከእግዚአብሔር ሐሳብ ውጪ ከእግዚአብሔር መንገድ ውጪ በእርክበት ከእግዚአብሔር ሐሳብ ውጪ ባሰብክበት በተቃራኒ በወርክበት እግዚአብሔር ምረት የሚያደረግል እንደ እግዚአብሔር ሀሳብ ስትገባ በእግዚአብሔር መንገዱ ስትቀላቀል ነው እንጂ ማረኝ ብለ ስትጸልይ ብቻ አይደለም ለዚህ ነው ቀጥሎ ወደ አምላካችን ይመለስ ይቅርታው ብዙ ነው ይለል ወደ እግዚአብሔር መመለስ ወደ ሀሳቡና ወደ መንገዱ መመለስ ቁጥር ሰባት ይህንን ይነግርና ቀጥሎ ሲናገር ሀሳቤ ከሀሳባችሁ መንገዴ ከመንገዳችሁ መንገዴ እንደ መንገዳችሁ አይደለምና ይላል እግዚአብሔር ለዚህ ነው ተመለሱ የሚለው ተመለሱ ወደ መንገዴ ተመለሱ ወደ ሀሳቤ ለምን የኔ ሀሳብና የናንተ ሀሳብ የኔ መንገድና የእናንተ መንገድ ተለያይቷል እያለን ያለው እግዚአብሔር ስለዚህ አሁን እንኳን ካነበብኩት ቁጥር ሰባት እና ቁጥር ስምንት ተነስታችሁ አንድ ነገር ማሰብ አለባችሁ ወይም አንድ ነገር መያዝ አለባችሁ የሰው ሀሳብ የሚባል ነገር አለ የእግዚአብሔር ሀሳብ እንዳለ ሁሉ የሰው ሀሳብ የሚባል አለ ለዚህ ነው እግዚአብሔር ሀሳቤና ሀሳባችሁ ይላል የኔ እግዚአብሔር የኔ የሚለው ሀሳብ አለ ሰዎች የራሳቸው ሀሳብ እንዳለ ሁሉ እግዚአብሔር ደግሞ የኔ የሚለው ሀሳብ አለ ሰዎች የራሳቸው መንገድ እንዳላቸው ሁሉ እግዚአብሔር ደግሞ የራሱ የሆነ መንገድ አለው ስለዚህ ይለያያል እንደውም እዚህ ቦታ ላይ እዚህ ቦታ ላይ ቁጥር ስምንት ላይ ሲናገር አንድ አይደለም መንገዴና መንገዳችሁ ተለያይተዋል ሀሳቤና ሀሳባችሁ ተለያይተዋል ነው እያለ ያለው ቁጥር ዘጠኝ ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ እንዲሁ ምን ያለ ነው ከፍ ያለ ነው እዚህ ቦታ ላይ እንደሆ የሚናገረው ምን ያህል ነው ከእግዚአብሔር ሐሳብ ጋር የተራራቅ ነው ምን ያህል ነው ከእግዚአብሔር መንገድ ጋር የተራራቅ ነው እግዚአብሔር እንደሚያስብ እኛም የራሳችንን ሐሳብ ይዘናል የእግዚአብሔር መንገድ እንዳለ እኛም የራሳችንን መንገድ ምን ያህል ነው ርቀቱ ካላችሁ እዚህ ቦታ ላይ ሲናገር ሰማይ ከምድር ከፍ እንደሚል እንዲሁ ሐሳቤ ከሐሳባችሁ መንገዴም ከመንገዳችሁ እንዲሁ ምን ያለ ነው ከፍ ያለ ነው ይለናል ወዳጆቼ የእግዚአብሔር ሀሳብ እንደ ሰማይ ከፍ ያለ ነው እንደውም የእግዚአብሔርን ሀሳብ ከፍታ ላይ ነው የሚያስቀምጠው እንደ ሰማይ ሰማይ ከምድር ያለውን ከፍታ ያክል ነው የእግዚአብሔር ሀሳብ አያቸ እንደ እግዚአብሔር ማሰብ ስትጀምሩ በእግዚአብሔር መንገድ ስገቡ እንደ ሰማይ ነው ከፍ የምትሉት ለምን የእግዚአብሔር ነው በከፍታ የተቀመጠው እንደ ሰማይ የተባለው የእግዚአብሔር ሀሳብ ነው እንደ ምድር የተባለው ደግሞ የእኛ ሀሳብ እንደ ሰማይ የተባለው የእግዚአብሔር መንገድ ነው እንደ ምድር የተባለው ደግሞ የእኛ መንገድ ስለዚህ የከፍታ ህይወት ከፈለጋችሁ የከፍታ ሐሳብ ወዳለው ወደ እግዚአብሔር መምጣት አለባችሁ ለምን የከፍታ ህይወት ያለው በእግዚአብሔር ሐሳብ ውስጥ ስለሆነ ወደ እግዚአብሔር መንገድ ካልተመለሳችሁ የከፍታ የሆነውን መንገድ አትይዙትም የሚለውን ነው ያብራራ ዋላችሁ ያለሁት ወደ መንገድ እና ወደኛ አምድ እና እሺ ክብር ለእግዚአብሔር ይሁን እስቲ አሜን በሉ ስለዚህ ቁጥር 9 ላይ ሰማያት ከምድር ከፍ እንደሚሉ ሰማያት ከምድር ከፍ እንደሚሉ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ እንዲሁ ምን ያለ ነው ከፍ ያለ ነው የማን የኔ ሀሳብ እንደ ሰማይ ምን ያለ ነው ከፍ ያለ ነው የእኔ መንገድ እንደ ሰማይ ምን ያለ ነው ከፍ ያለ ስለዚህ ከፍ ማለት ከፈለጋችሁ መምጣት ያለባችሁ ወደ ማን እንደሆነ ግልጽ ነው ከፍ ያለ ህይወት ከፈለጋችሁ ወደ እግዚአብሔር ሀሳብ ነው መምጣት ያለባችሁ ለምን የእግዚአብሔር ሀሳብ እንዳለ ሁሉ የእኛም የሚባል ሀሳብ ስላለ ታቃላችሁ የሰው ልጅ እግዚአብሔር የፈጠረው ከፍቃድ ጋ ነው ፍቃድ ደግሞ የምርጫ ውጤት ነው አንድ ሰው ፍቃድ አለው ማለት የፈለገውን የመምረጥ መብት አለው ማለት ነው ስለዚህ የእግዚአብሔር መምረጥ ትችላላችሁ አለመምረጥ መብታችሁ ኢቭን የእግዚአብሔር መንገድና ሀሳብ አይደለም እግዚአብሔርን ራሱ የመምረጥና ያለመምረጥ መብት አላችሁ መብት አላችሁ ለምን እግዚአብሔር ፈቃድ የሚባል ነገር ሰጥቷቸዋል በፈቃዳችሁ እግዚአብሔርን አላመልክም ማለት ትችላላችሁ አዳምና የሆን በፈቃዳቸው ነው ዘዊ ከኤደን ገነት የወጡት እግዚአብሔር በሰጣቸው ፈቃድ ተጠቅመ የእባቡን መርጠው አረላ የወጡት ስለዚህ ፈቃዳችሁን ተጠቅማችሁ መውጣት መብታችሁ ፈቃዳችሁን ተጠቅማችሁ በራሳችሁ ፈቃድ የእግዚአብሔርን አለመምረት ትችላላችሁ ነገር ግን እግዚአብሔር አለ የኔ ሐሳብ ነው እንደ ሰማያት የተባለው ከፍ ያለው የእግዚአብሔር ሐሳብ ነው እዚህ ቦታ ላይ የሚነግረን እንቀጥል ቶሎ ቶሎ ቁጥር አስር እንዲሁ ከፍ ያለ ነው ካለ በኋላ ዝናብና በረዶ ከሰማይ ወርዶ ምድርን በማራስ እንድታበቅልና እንድታፈራ ለዘሪው ዘርን ለበላተኛ እንጀራ እንደምትሰጥ እንድትሰጥ ሳያደርግ ወደማ ላይ እንደማይመለስ ሁሉ ከአፌ የሚወጣው ቃል በከንቱ ወደ እኔ አይመለስም ነገር ግን የምሻውን ያከናውናል የተላከበትን አላማ ይፈጽማል ይላል አሁን ወደ ዋና መልእክቴ እየመጣው እንግዲህ እስካሁን ያወራሁት ነገር ግልጽ ነው አይደል የሰው መንገድና የእግዚአብሔር መንገድ የሰው ሀሳብና የእግዚአብሔር ሀሳብ ምን ያህል የተለያየ እንደሆነ የእግዚአብሔር ሐሳብ ከፍ ያለው እንደሆነ የእግዚአብሔር መንገድ ከፍ ያለው እንደሆነ እንደውም ርቀቱን ሲነግረን ሰማይ ከምድር ከፍ እንደሚል እንዲሁ ሐሳቤ ከሀሳባችሁ ከፍ ያለ ነው እሄን ነገር በደም ተረድታችሁኛል አስባለሁ። ስለዚህ አሁን ዋናው ጥያቄ ምንድነው መሰላችሁ ኦኬ አሁን የተሻለው የእግዚአብሔር ሐሳብ ከሆነ የተሻለው የእግዚአብሔር መንገድ ከሆነ ከኔ መንገድ የእግዚአብሔር ከተሻለ ከኔ ሐሳብ የእግዚአብሔር ከተሻለ እንዴት አድርጌ ነው ወደ እግዚአብሔር ሐሳብ የምመጣው እንዴት ተስ አድርጌ ነው የእግዚአብሔርን ሐሳብ የትኛው እንደሆነ የማውቀው ነው ዋና ጥያቄ ለምን ምክንያቱም ሁላችንም ወደ እግዚአብሔር መንገድ መምጣት ስለምንፈልግ አፍተር ወልኮ እኔም ዛሬ እግዚአብሔር አመላክ ይህንን መልእክት እንዳስተላልፍ የላከኝ እናንተን ከመንገዳችሁ ወደ እግዚአብሔር መንገድ ከሐሳባችሁ ወደ እግዚአብሔር ሐሳብ ከፍ ወዳለው የከፍታ ህይወትን ወደሚሰጠው የድል ህይወት ወዳለበት ወደዛ ማምጣት ስለሆነ አላማዬ ጥያቄው አሁን እንዴት አርጌ ነው የትኛው ነው የእግዚአብሔር ሀሳብ የትኛው ነው የእግዚአብሔር መንገድ የቱጋ ነው የፎረሽኩት የቱጋ ነው ከእግዚአብሔር ሀሳብ የወጣሁት የቱጋ ነው ከእግዚአብሔር መንገድ በተቃራኒ የሄድኩት አንዳንዴ በሚገርማችሁ ሁኔታ ሰዎች ከእግዚአብሔር መንገድ በተቃራኒ የሄዱ ከእግዚአብሔር ሀሳብ በተቃራኒ የኖሩ እየኖሩ ያሉት ኑሮ ከእግዚአብሔር የተቃራኒው እንደሆነ በሚገርማችሁ ሁኔታ አያቁትም አያቁትም ለዚህ ነው አንዳንድ ጊዜ ህይወታችን ቆመ ብላችሁ ቼክ ስታደረጉ ለምንድን ነው ሁሌ የውድቀት ሁሌ የድካም ሁሌ የፌለሪቲ ሁሌ ድል የሌለው የሆነው ለምንድን ነው ጌታ ኢየሱስ ክርስቶስን እሚያክል አምላክ የህይወታችን አዳኝ አድርገ ነው ለምንድ ነው የድል ህይወት የሌለን ለምንድን ነው ያንን ህይወት ያቃተን እውነት የልንገራችሁ ህይወታችሁን መንገዳችሁን ቆም ብላችሁ ስትመለከቱት በእውነት እንደ እግዚአብሔር ሐሳብ እየኖራችሁ ነው ወይ በእግዚአብሔር መንገድ ላይ ናችሁ ወይ የምትወስኗቸው እሷኔዎች የምትሏቸው ውሎዎች የምታረጓቸው ነገሮች በጠቅላላ እንደ እግዚአብሔር ሐሳብ ናቸው ወይ በእግዚአብሔር መንገድ ላይ ያሉ ናቸው ናቸው ወይ ይህንን መጠየቅ አለባችሁ ካልሆኑ ካልሆኑ አሁን ዋናው ጥያቄው እንዴት አርገን ነው የእግዚአብሔርን ሐሳብ ማወቅ የምንችለው ነው ጥያቄው እየሰማችሁኝ ነው ከዚህ መልእክት በኋላ ብዙዎች ከእግዚአብሔር ሐሳብ ጋር ይታረቃል በኢየሱስም ስም እንደ እግዚአብሔር ሐሳብ ትጠራላችሁ። እግዚአብሔር የኔ መንገድ ነው በሚለው መንገድ ጉዞ ትጀምራላችሁ ያንን የከፍታ ህይወት በጌታ በኢየሱስም ዛሬ ተቆጣጥራችሁ ከዚህ ቤት ተወጣላችሁ ይላል ዛሬ ማታ እግዚአብሔር የመመለስ ማታ ይሆናል ብለውኛል የምንሄድበት የበደለኝነት መንገድ የምንሄድበት የክፉ መንገድ የእግዚአብሔር ሐሳብ የሌለበት የእግዚአብሔር መንገድ ማለት ከሱ ሐሳብ ያንን መንገድ እንዘጋና አዲስ እግዚአብሔራዊ መንገድ እንከፍታለን አረ አሜን አጠገባችሁ ላለው ሰው ነገሩ ዛሬ ከእግዚአብሔር ጋር ልትስማማ ነው በሉት አሜን ነው ወይ ተጣልቼ ነበረው የካልከኝ እስቲ ህይወትህን ተመልከተው ህይወትን ማየት በቂ ነው ኤንዌስ አሁን ቁጥር 10 እና አንድ የሚነግረን እንዴት የእግዚአብሔርን ሐሳብ እንድንምናቅ እንዴት የእግዚአብሔር መንገድ እንደሚገባን ነው ቀጥሎ በቁጥር 10 እና በቁጥር 11 መካከል የሚነግረን ያነበብኩላችሁ ዝናብና በረዶ ከሰማይ ወርዱ ምናን የሚለው ማለት እዚህ ቦታ ላይ እያወራ ያለው እግዚአብሔር እንደዚህ ያለ እኔ የምሻውን ነገር የማደርገው እኔ የምፈልገውን ወይም ዓላማዬን የምፈጽመው ከአፌ በሚወጣው ቃል ውስጥ ነው አለ አደለ ሚለው ቁጥር 11 ከአፌ የሚወጣው ቃል በከንቱ ወደ እኔ አይመለስም ዝናብና በረዶ በከንቱ እንደማይመለስ እንዲሁ ከአፌ የሚወጣው ቃል በከንቱ አይመለስም ምን ያደርጋል የምሻውን ያከናውናል የተላከበትን ዓላማ ይፈጽማል እግዚአብሔር አለ ዓላማዬን የምፈጽመው የምሻውን ነገር ምንድን ነው እግዚአብሔር የሚሻው ምንድነው እግዚአብሔር የሚፈልገው የእግዚአብሔር ሐሳብ ነው የእግዚአብሔር ፈቃድ ምንድን ነው አዎ እኔ ማረግ የምፈልገው እኔ መኖር የምፈልገው ለእግዚአብሔር ሐሳብ ነው እኔ መምረጥ ምፈልገው የእግዚአብሔር መንገድ ነው እኔ ምሻው እግዚአብሔር የሚሻው ነው ካላችሁ እግዚአብሔር እንደዚህ አለ እኔ የምሻውን ነገር እኔ አላማይን የምፈጽመው በአፌ ካፌ በሚወጣው ምን ውስጥ ነው ቃል ውስጥ ነው አሁን ስለዚህ ትኩረት ማድረግ ያለብን እግዚአብሔር የሚሻውን ነገር ለማግኘት እግዚአብሔር የሚፈልገውን ነገር ለማግኘት የእግዚአብሔርን ሀሳብ ለማግኘት ወደ ምኑ ነው የምንወጠው ማለት ነው ወደ ቃሉ ለምን በቃል ውስጥ ነው መሻቱ ያለው በቃል ውስጥ ነው ሀሳቡ ያለው በቃል ውስጥ ነው ፕሮግራሙ ያለው በቃል ውስጥ ነው እግዚአብሔር የሚሻው የሚፈልገው ነገር ያለው እግዚአብሔር አለ እኔ እኮ የምሻውን ነገር ሐሳቤን ፍላጎቴን አላማዬን የምገልጸው አለ ከአፌ በሚወጣው ቃለው አለ የእግዚአብሔር ሀሳብ ለካ የተሰወረ አለም የእግዚአብሔር ፈቃድ ለካ የተሰወረ አደለም እግዚአብሔር የሚሻው ነገር ለካ የተሰወረ እንዴት ነው ማግኘት ምችለው ልጸሌ አርባ ቀን ጾም ልግባ ምን ላርግ ነብይ ጋልድ ም የምትሉት የእግዚአብሔር ፈቃድ የእግዚአብሔር ሀሳብ እግዚአብሔር የሚሻውን ነገር ገልጦልናል የእግዚአብሔር ሐሳብ የተገለጠ ነው የእግዚአብሔር ፈቃድ የእግዚአብሔር ፕሮግራም የእግዚአብሔር አላማ የተገለጠ ነው በምን በቃሉ ውስጥ እግዚአብሔር በቃሌ ውስጥ ነው የምሻው ነገር ያለዋል በቃሌ ውስጥ ነው ፕሮግራሜ ያለው አለ ወደ ቃሌ ከተመለሳችሁ ሰምታችሁኛል ወይ ወደ ቃሌ ከተመለሳችሁ አለ እግዚአብሔር ፕሮግራሜን ታገኙታላችሁ ሀሳቤን ታገኙታላችሁ የልቤን ምሻው ምሻውን ነገር ታገኙታላችሁ ነው እያለን ያለው እግዚአብሔር ክብር ለእግዚአብሔር ይሁን እንደውም ምን ያህል ከአፉ የሚወጣው ቃል ምን ያህል ፓወርፉል የሚሰራ እንደሆነ ሲነግረን በምሳሌ ነው አረላ ያስረዳው ዝናብና በረዶ ከሰማይ እንደሚወርዳል ዝናብ ከሰማይ ይወርዳል አይደል እናንተ ሰፈር እኛ ሰፈር ከሰማይ ነው ከሰማይ ነው አይደለ ከዛስ ከወረደ በኋላ መቼም ጊዜው የክረምት ወቅት ነው ታቃላችሁ ዝናብ ዘንቦ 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 ከዛስ የሚሆነው ነገር ኢንቫሮንመንት ላይ የሆነ ነገር እጅብ ይላል አረል አካባቢው ዛፍ በዛፍ ይሆናል ቅጠል በቀጠል ሳር በሳር እኔ ድሮ ትምህርት ቤት ትምህርት ቤት ልክ ሰኔ ላይ ትምህርት ሲያል ወደ ቤታችን እንሄዳል ከዛ የምንመለሰው መስከረም ነው ሰኔ ላይ ያንን ኦና ግቢ ያን ስንሯራጥበት የነበረ ባዶ ግቢ ጥለነው ነው ነው ግቢ ልክ መስከረም ላይ ስንመለስ አጅ አጅቦ ሳር በሳር ዛፍ በዛፍ ሆኖ ያ የምንጫወትበት ሜዳ ሁሉ ምንድን የሰራው ነው በጋውን ሲያስተማሩ የነበሩ አስተማሪዎች እኮ ክረምቱን ሲያርሱበት አልነበረም ምንም የተፈጠረ ነገር የለም ዝናብን የወረደበት ያ የወረደው ዝናብ ግን ሶ ፓወርፉል ትተነው የሄድነው ነው ለሁለት ወር ትተነው የሄድነውን ትምህርት ቤት ጫካ አርጎ ይጠብቀናል። ምን ያህል ከሰማይ የሚወርደው ዝናብ ፓወርፉል እንደሆነ ነው የሚነግረን የሚገርማችሁ? ይሄ ዝናብ ታቃላችሁ ይመለሳል ኢቫፖሬት ያደርጋል ማለት እኮ ነው ግን ሲመለስ ዝም ብሎ አይደለም የሚመለሰው ስንት ስራ ሰርቶ ነው የሚመለሰው አለ እግዚአብሔር ከአፌ የሚወጣው ቃል እንደዚህ ነው ዝናብና በረዶ ወደ ምድር ከመጣ በኋላ ለዛሪ ዘርን ለመላተኛ ምግብን ይሰጠዋል ያዝናብ ምግብ ሰጥቶ ነው የሚሄደው ያዝናብ ዘር ሰጥቶ ነው መሄደው ያዝናብ ከመጣ በኋላ ገበሬ አንድም የሚበል ያገኛል ሁለትም የሚዘራው ያገኛል ዝም ብሎ ያዝናብ አይመለስም አለ እግዚአብሔር ፓወርፉል ነው ካፌ የሚወጣው ቃል ይሰራል ሕያው ነው ወደ እኔ ዝም ብሎ ነጥሮ አይመለስም ከአፌ ወጥቷልና ካፌ ወጣው ቃል ፕሮግራሜን ይዟልና ካፌ ወጣው ቃል የምሻውን ነገር ይዞ መጥቷልና ይላችሁ መጥቶ ዝም ብሎ አይመለስም የምሻውን ነገር አድርጎ ዓላማዬን ፈጸሞ ፕሮግራሜን አድርጎ ነው ሚመለሰዋል ስለዚህ እናንተ ጎበዝ ከሆናችሁ ማድረግ ያለባችሁ እግዚአብሔር የሚሻው ነገር እግዚአብሔር የሚፈልገው ነገር የእግዚአብሔር ፕሮግራም የእግዚአብሔር ሐሳብና መንገድ በቃል ውስጥ እንዳለ ተረርታችሁ መንገዳችሁን እንደ መንገዱ ካረጋችሁ ሐሳባችሁን እንደ ሐሳቡ ካረጋችሁ እመኑኝ የመጣው ቃል እናንተ ቤት ስራ ሰርቶ ነው የሚመለሰው አንድ ሰው ጮ ሜን ይላል ስለዚህ የእግዚአብሔርን ሐሳብ የነው ማገኘው ቀላለሁ አታካፍት የእግዚአብሔር መንገድ እንዴ ነው ማገኘው ቀላለሁ እጅ ላይ ትራሴ ያደረከው ይሄ ቃል የተገለጠ እግዚአብሔር ሐሳብ ይሄ ቃል የተገለጠ እግዚአብሔር ፕሮግራም ነው ይህንን ቃል ቁጭ ብለ ገለጣው እስቲ እግዚአብሔር ፕሮግራሙን ይነግራል እግዚአብሔር ሀሳቡን ያወራል የእግዚአብሔር የሚሻውን ነገር ታገኛለህ የእግዚአብሔር መንገድ ይበራልሃል ፍንትው ብሎ ይታያል ክብር ለእግዚአብሔር ይሁን አንድ ሰው አሜን ይላል እግዚአብሔር ቃል ይላል ዕብራዊ መጽሐፍ ምዕራፍ አራት ያውና ምንድን ነው የሚሰራ ነው ስለዚህ በእጃችሁ ያለው የእግዚአብሔር ቃል እርሱ ትናንት እግዚአብሔር የተናገረው ዛሬ በጽሁፍ ነው እጃችን ላይ መጣው ይሄ ቃል ትናንትና ንግርት ነበረ ዛሬ ተጽፎ እጃችን ላይ መጥቷል ይሄ የተነገረው የእግዚአብሔር ቃል ይሄ ከእግዚአብሔር አፍ የወጣ ነው እግዚአብሔር እስትንፋሲ ያለበት መንፈስ ቅዱስ ነው ይህንን ቃል ያጻፈው እቅዱ ፍላጎቱ አላማው የሚሻው ነገር ሁሉ በቃል ውስጥ ወደ ቃሉ ከተመለከታችሁ ሀሳቡን ታገኙታላችሁ ወደ ቃሉ ከተመለከታችሁ ፕሮግራሙ ይገባችኋል ክብር ለእግዚአብሔር ይሁን እስቲ አሜን በሏ በቃ ዛሬ ላወራ መተፈልኩት ይሄን የእግዚአብሔርን ከፈለጋችሁ መንገዱን ከፈለጋችሁ እግዚአብሔር የሚሻውን ነገር ማወቅ ከፈለጋችሁ እግዚአብሔር መንገዴ ከመንገዳችሁ ሀሳቤ ከሀሳባችሁ ሰማይ ከምድር እንደሚርቅ እንዲሁ የራቀ ነዋል። ባይዘው ከእግዚአብሔር ሐሳብ ርቃችሁ የምትኖሩት ኑሮ በጠቅላላ ከእግዚአብሔር ወታችሁ የምትኖሩት ኑሮ ነው እሱ ደግሞ የመከራ የስቃይ ዋጋ የመክፈል የተሸናፊነት እንደሆነ መቼ እኔ ለእናንተ አላስረዳም ወደ እግዚአብሔር ሐሳብ ተመለሱ ወደ እግዚአብሔር ፕሮግራም ተመለሱ እግዚአብሔር ወደሚሻው ነገር ተመለሱ መመለስ ምርጫችሁ ከሆነ እንደ እግዚአብሔር ሐሳብ ለምን እግዚአብሔር ሐሳቤ አለ በከፍታ ነው ያለው አለ ሰማይ ከፍ እንደሚል ሐሳቤ እንዲሁ ምን ያለ ነው አለ ከፍ ያለ ነው ከፍ ያለው የእናንተ ሀሳብ አደለም ከፍ ያለው የእግዚአብሔር ነው ከፍ ያለ ህይወት ከፈለጋችሁ ወደ እግዚአብሔር ሐሳብ ወደ እግዚአብሔር ሀሳብ ለመምጣት ከአፉ ወደ እግዚአብሔር ቃል ተመለሱ በቃል ውስጥ ነው ያለው ያንን የምታገኙትን የእግዚአብሔር ሀሳብ ያንን የምታገኙትን የእግዚአብሔርን ፕሮግራም ያንን የምታገኙትን እግዚአብሔር የሚሻውን ነገር በህይወታችሁ ስተገብሩት እንደዛ ማሰብ ስትጀምሩ አእምሮችን በዛ ቃል ማደስ ስትጀምሩ ወዳጆቼ ሆይ እግዚአብሔር የሚፈልገው የህይወት አይነት መኖር ትጀምራላችሁ እሱ ነው ከፍታ እሱ ነው ድል አረ አሜን እስቲ አሜን ወዳጆቼ ነገሬን እያጠቃለልኩ እባካችሁ የኛ አገር ሰው እንደ ጦስ ዶሮ አትዙር ይላል እኔ እውነት ለመናገር የጦስ ዶሮ ምን አይነት እንደሆነ አላቅ ግን በእውነት እንደው እንዳበደ ውሻ እኔ አማኝ አንዳንድ ያሳዘነኝ ይህን የመሰለ የድል ህይወት ይህን የመሰለ የአሸናፊነት ህይወት ይህንን የመሰለ እግዚአብሔር ሀሳቡን ገልጦለት መንገዱን አሳይጦት በዚህ መንገድ ሂድ በዚህ ሀሳብ ኑር ይሄ ነው የአሸናፊነት ተብሎ ወደ እግዚአብሔር መንገድ መስ መመለስ ወደ እግዚአብሔር ሀሳብ መመለስ ከባድ ሆኖበት እንዳበደ ውሻ ከተማ የሚዞር ህይወቱ ሁሉ የተመታ ኑሮ የተመታ ጤናው የተመታ እንደው ዝም ብሎ በአቦሰጥ የሚኖር ድሮኛ ምራቱ ብለን በዚህ ነገር ላይ በዚህ መንገድ ላይ በዚህ መንገድ ላይ ምን ማና መጣው ነገር ምራቃችሁ ቱንልና ጥንት ይብለን ምራቃችሁ ደረ ወይ በዚህ ነው ሄዶ እንላለን ምንም የሙከራ ህይወት እናንተ አማኞች ናችሁ በእናንተ ውስጥ የክብር ተስፋ ያለው ኢየሱስ አለ የእግዚአብሔር ሐሳብ ለእናንተ በርቶላችኋል የእግዚአብሔር መንገድ ማወቅ ትችላላችሁ በጌታ በኢየሱስም ከዚህ ማታ ጀምሮ ይሄ ለውጥ ያገኛችሁ ወደ እግዚአብሔር ሐሳብ መመለስ ይሆንላችሁ ወደ እግዚአብሔር መንገድ መመለስ ይሆንላችሁ ወደዚህ አሸናፊነት መመለስ ይሆንላችሁ በኢየሱስ ክርስቶስም አሸናፊ ወደሚያደርገው ድልነሺ ወደሚያደርገው ክብር ወዳለበት ወደ እግዚአብሔር መንገድ መምጣት ይሁንላችሁ አረ አሜን በእውነት ይሄ ምታተርፉበት ይሁን አሜን ይሄ ክረም ይሁን ይሁን እንዳለፉ አይነት ክረምቶች ሳይሆን እንዳለፉ አይነት ክረምቶች ሳይሆን በዚህ ክረምት ተረጋግታችሁ የእግዚአብሔርን ሀሳብ የምታውቁበት የእግዚአብሔር ፕሮግራም የሚገባችሁ እግዚአብሔር የሚሻውን ነገር የምትረዱበት ለዛ ነገር ህይወታችሁን የምትሰጡበት የምታተርፉበት ክረምት ይሁንላችሁ አንድ ሰው አሜን ይለኛል እንግዲያውስ ብላክ ንድ ዋይት ይሄ ነው እውነተው መምረጥ መብታችሁ ነው አለመምረጥ ግን ዋጋ ያስከፍላችኋል መርጣችሁ ግቡበት መቼም እዚህ ጋ ፍለፊት ሄደ አስፋልት ላይ የሳሪስ ታክሲ ይዘ በጌታ በኢየሱስ ስም አቃቂ አደርስም የሳሪስ መንገድ ላይ ሆነ ኢን ኔም ኦፍ ጂሰስ ሃሌሉያ ልሳንን ቀላቀለ ረበሸካ አቃቂ ደርሳለሁ ብትል ወንድሜ ሆይ ምንም አይንን ጨፍነ ጸልክ አልጸልክ መንገዱ የታሪስ ነውና የት ነው ሳሪስ አንዳንድ እውነት ይመራል የድል ህይወት ፈልገ አሸናፊነት ፈልገ ደስታ ፈልገ ሳቅ ፈልገ በሰላም መኖር ፈልገ በድል መኖር ፈልገ ጤንነት ፈልገ ነገር ግን የመረጥከው መንገድ የእግዚአብሔር ካልሆነ እመነኝ መዳረዣ እነኚህ ነገሮች ምኞት ሳሊቬት ነው የምታደረገው ሳሊቬት ታቃለ የሆነ ምግብ ስታይ ሳሊቬት ታደረጋለ ምን ማለት መብላት ነበር መብላት እየቻልክ ለምን መብላት ነበር ትላለ ይው ሰጥተኋል እግዚአብሔር አሰቡ በጌታ በኢየሱስ ክርስቶስ የእግዚአብሔር ሐሳብ ተገልጧል አሜን አረ አሜን የዘላለም ይወት ተገልጧል ወዳጅ እንደ ከተማ አትዙር ከዩነ ፈለቀ በታለበት ሁሉ ማይጠፋሷል አይደክምህም እንዴ እጅ ላይ ያለው መጽሐፍ ቅዱስ በቂ ነው የእግዚአብሔር ቃል ሕያው ነው አሸናፊነት ያለው ቃል ውስጥ ነው የእግዚአብሔር ሐሳብ እሱ በከፍታ ያለ ነው በከፍታ ያኖራችኋል በጤንነት አረ ያኖራችኋል በድል አንድ ሰው አሜን ይላል አረ ኢየሱስ ጌታ ከዚህ ማታ ጀምሮ ይሄ ህይወት በኢየሱስም የናንተ ነው ይሄ ህይወት የናንተ ነው ይሄ የናንተ ነው አሸናፊነት የናንተ ነው ኢየሱስ ለዘላለም ጌታ አሜን ያላችሁ አትክሰሩ ግዴላችሁ እንደው በኔውንባችሁ አትክሰሩ የእግዚአብሔርን ሐሳብ እሱ ምረጥ ቁጥር ሰባት ላይ ሳነብላችሁ ምንድነው የሚለው በደለኛ ይመለስ አደለ ክፉ ሰው ምን ይበል ይመለስ ከእግዚአብሔር ውጭ የምትሄዱት ነገር ክፋት ነው ከእግዚአብሔር ውጭ የምትሄዱ ነገር ባይዘ በደል ነው ኃጢአት ማለት ከእግዚአብሔር መንገድ መውጣት ነው ኃጢአት ማለት ከእግዚአብሔር ሀሳብ መውጣት ነው ስለዚህ ይመለስ አለ ስለዚህ ንስሐ ያድርግ ይመለስ በጸሎት ብቻ አይደለም በህይወት በውሳኔ ይመለስ ወደ እግዚአብሔር ግቡ የእግዚአብሔር ይሻላል ይበልጣል እግዚአብሔር እናንተ የተሻለው እሱ ነው መርጣችሁ የእግዚአብሔር እንግቡበት ያኔ መዳረሻው ድል ነው መዳረሻው አሸናፊነት አረ አሜን ጌታ ምስክር የሳት ታገሉ ታሸንፋላችሁ እላይ ሳይ ሰላም እና ደስታ የእናንተ የሆነ የመረጣችሁበት መንገድ ራሱ ድል ይወስዳችኋል ይህን ነገር እንዴት አገኘ ካልቆ በቃ የመረጥኩት መንገድ ነው ደዌ የመረጥኩት መንገድ መዝሙር መጽሐፍ ምራፍ አንድ ላይ ያለው ያ ሰው በኃጢአተኞች መንገድ አልሄድም በዋዘኞች ወንበር አልቀመጥም በፌዘኞች አልቆምም እና ምረው መፈልገው የእግዚአብሔር ህግ አለ ምርጫ ምንድን ነው የእግዚአብሔር ህግ በእግዚአብሔር ህግ ደስ ይለዋል ይላል ህጉን በቀንና በሌሊት ምን ይላል ያሳላስላል ይሄ ሰው ምን ሲገልጠው መጽሐፍ ቅዱስ በውሃ ዳር እንደተተከለ አመቱን ሙሉ ፍሬዋን እንደምትሰጥ ቅጠሉም እንደማይረግብ ዛፍ ይሆናል ከዛ ቀጥሎ ምን ይላል የሚሰራው ስራ ሁሉ ይከናወንለታል ክንውን ያለው ታዲያ ምን ውስጥ ነው ክንውን ያለውማ ምርጫችሁ ውስጥ ነው ምርጫችሁ ምንድን ነው ነው ጋር አይቀመጥም ኢቭን ቀልዳቸው አያስቀውም። ደስታው ያለው የእግዚአብሔር ህግ ላይ ነው ቃሉ ሲነገር ፈገግ ይላል ምርጫው ያለው ህጉ ላይ ነው የእግዚአብሔርን ቃል ይወደዋል ለዚህ ነው የሚወደው ነገር ስለሆነ ለሊልትና ቀን እዚህ ውስጥ የሚያሰላስለው ተንኮል አይደለም ተንኮል ያደለም ቃሉን ነው የሚያሰላስ እንቅልፍ የሚወስደው ራሱ ቃሉን ያሰላሰለ ለምን በእግዚአብሔር ህግ ነው ደስ የሚለው ይሄ ሰው መኑኝ ምንም ሳያደርግ ህይወቱ በውሃ ዳር እንደ አይነት ዛፍ ነው የሚሆነው ይሆናል እኮ ነው የሚለው ይሆናል የመረጠው መንገድ ወደዛ ይወስደዋል የሚሰራው ስራ ሁሉ ይከናወንለታል አይታገልም ያሸንፋል አሸናፊነት ስለምትፈልጉ ነው ይህምነግራችሁ ድል ክንውን ስለምትፈልጉ ነው ይህም መንገዱ ይሄ ነው መንገዱ ይሄ ነው የጸሎት ርዕስ ይዛችሁ በኪሳችሁ አትዙሩ ይህ ሰው ቃል አውጣ ያላችሁ ቅድም እንዳልኩት እንዳበደ ውሻ ይመታ ከህይወታችሁ ላይ እጃችሁ ላይ መፍትሄ ያለ ስሙኝ ይሄ የእግዚአብሔር ቃል እመኑኝ ህይወታችሁን ቼንጅ ያደረገዋል አረ አሜን ከዚህ ማታ ጀምሮ ቃሉን መክፈት እንድትችሉ የእግዚአብሔር ጸጋ ይብዛላችሁ ክብር ለእግዚአብሔር ይሁን ደስተኞች ናችሁ ያወራውት የገባው ሰው አለ በቃ